ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለ12ኛ ክፍል ለብሔራዊ ፈተና የሚያዘጋጃችሁ የኬሚስትሪ ጥያቄ ነው ማለት ነው። የዛሬዎቹን ጥያቄ እየላችሁ ቀረብኩት ከ10ኛ ክፍል ዩኒት 2 ስለ ኦክሳይድ እና ስለ ሳልት የተጠየቁ ጥያቄዎች ይሆናሉ ማለት ነው። በማትሪክ ላይ ማለት ነው። ስለዚህ 25 ጥያቄዎችን አጠር ባለ ደቂቃ አብረን እንሰራለን ማለት ነው። ወደ ጥያቄያችን ስንገባ question number 1 which of the following chemical process does not form salt? እንግዲህ ሳልትን ፕሪፔር የምናደርግበት ሜቶዶች አሉ። ከነዛ ሜቶዶች መካከል ያልሆነ የትኛው ነው የሚለው ጥያቄው። ኤ ዳይሬክት ኮምቢኔሽን ኦፍ ሜታል ዊዝ ሃሎጂን፣ ሜታል ከሃሎጂን ጋር ሪአክት ቢያደርጉ ሳልትን አይፈጥሩም የሚል ነገር ሳይሆን ኖርማሊ መፍጠር ይችላሉ። ምክንያቱም ባይናሪ ሳልት ፎርም የሚደረገው አክቲቭ ሜታል ሪአክት ዊዝ ከአክቲቭ ነን ሜታል ጋር ላይክ ሃሎጂን ክሎሪን ፍሎሪን ብሮሚን። ለምሳሌ ሶዲየም ሪአክት ዊዝ ክሎሪን ሶዲየም ክሎራይድ፣ ፖታሽየም ሪአክት ዊዝ ክሎሪን ፖታሽየም ክሎራይድ፣ እነዚህ የሚባሉ ሳልቶች ይፈጠራሉ እና ኤ ላይ መልስ አይደለም ማለት ነው። ቢ አክቲቭ ሜታል ሪአክት ዊዝ አሲዲክ ኦክሳይድ፣ አክቲቭ ሜታል ከአሲዲክ ኦክሳይድ ጋር ሪአክት ቢያደርጉ አክቲቭ ሜታል ከአሲዲክ ኦክሳይድ ጋር ሪአክት ቢያደርጉ ኖርማሊ ሰልፋይቶችን የመፍጠር አቅም ይኖራቸው ይችላል ማለት ነው። ግን አክቲቭ ሜታል ሪአክት ዊዝ አሲዲክ ኦክሳይድ ሳልትን ፎርም የማድረግ አቅም አይኖራቸውም። እሱ ትሩ ነው ማለት ነው። ለዚህ ጥያቄ ትክክለኛ መልስ ማለት ነው። ቤዚክ ኦክሳይድ ሪአክት ዊዝ አሲዲክ ኦክሳይድ ምን ፎርም ያደርጋሉ? ቤዚክ ኦክሳይድ ከአሲዲክ ኦክሳይድ ጋር ሪአክት በሚያደርጉበት ጊዜ ሳልት ፎርም ማድረግ ይችላሉ። ለምሳሌ እንውሰድና ባሬም ኦክሳይድ ሪአክት ዊዝ ሰልፈር ዳይኦክሳይድ ጊቭ አስ ዋት ባሬም ሰልፋይት፣ ባሬም ሰልፋይትን ፎርም ማድረግ ይችላል ሳልት። ስለዚህ ዲ ላይ የምናየው ደግሞ አሲድ ሪአክት ዊዝ ቤዚክ ኦክሳይድ፣ አሲድ ሪአክት ዊዝ ቤዚክ ኦክሳይድ ካን ፎርም ሳልት እና መልሱ አክቲቭ ሜታል ዳይሬክትሊ ካኖት ኮምባይንድ ዊዝ አክቲቭ ሜታል ካኖት ኮምባይንድ ዊዝ ዋት አሲዲክ ኦክሳይድ እና መልሳችን ቢ ይሆናል ማለት ነው። ዘ አንሰር ኢዝ ቢ። question number 2 the drug that makes a person go to sleep or make them feel calm and relaxed is sedative ብለን እንጠራቸዋለን። ኤ sedative፣ ቢ ሰልፎናማይድ ዲስኢንፌክታንት እያልን የምንጠራቸው። ዋናው መልሳችን ግን ልክ የእንቅልፍ መድኃኒት ተብሎ የሚጠራው ሴዴቲቭ ነው ስማቸው ማለት ነው። በጣም ጥሩ። question 3 most oxides of non-metal are A acidic oxide, B basic oxide, C amphoteric oxide, D neutral oxide። ብዙ ኦክሳይዶች ወይም ነን ሜታሊክ ኦክሳይድ ብለን የምንጠራቸው አሲዲክ ኦክሳይዶች ናቸው። በጣም ሬር የሆኑ ነን ሜታሊክ ኦክሳይድ ኒውትራል ኦክሳይዶች አሉ። የናይትሮጅን ሆኖ ላፊንግ ጋዝ፣ ናይትሮጅን ሞኖክሳይድ፣ ካርቦን ሞኖክሳይድ፣ ራሱ ወተር። ከነዚህ በስተቀር ብዙዎቹ ነን ሜታሊክ ኦክሳይድ አሲዲክ ኦክሳይዶች ናቸው ማለት ነው እና መልሳችን ኤ ነው ማለት ነው። ሌላኛው question number 4 which of the following statement is true about oxide? ስለ ኦክሳይድ ትክክል የሆነ የትኛው ነው? ኤ all types of oxide contains oxygen bond in their formula except amphoteric oxide። እና እዚህ ላይ ሁሉም ኦክሳይዶች ኦክሲጅን ቦንድ የላቸውም። ኦክሲጅን ቦንድ ያላቸው ፐሮክሳይዶች ብቻ ናቸው። ፐሮክሳይድ ብለን የምንጠራቸው ኦክሲጅን ቦንድ ያላቸው ናቸው። ቢ ሁለተኛው ስቴትመንት የተሰጠን ኦል ሜታሊክ ኦክሳይድ አር ነሰሰሪ ቤዚክ ኦክሳይድ as well as all basic oxides are necessarily ምንድናቸው ሜታሊክ ኦክሳይድ ነው። እዚህ ላይ ሁሉም ሜታሊክ ኦክሳይድ ቤዚክ ኦክሳይድ አይደሉም። አምፎተሪክ ኦክሳይዶችም አሉ። ሜታሊክ ኦክሳይድ ሆኖ አልሙኒየም ኦክሳይድ አለ፣ አምፎተሪክ ነው። ዚንክ ኦክሳይድ አምፎተሪክ ነው። ሊድ ኦክሳይድ አምፎተሪክ ነው። ስለዚህ ሁሉም ሜታሊክ ኦክሳይድ ቤዚክ ኦክሳይዶች አይደሉም። ነገር ግን ሁሉም ቤዚክ ኦክሳይድ ሜታሊክ ኦክሳይዶች ናቸው እና የዚህኛው ጥያቄ ሁለተኛው ፎልስ ስቴትመንት ነው ማለት ነው። ሶስተኛው አሲዲክ ኦክሳይድ ቤዚክ ኦክሳይድ and amphoteric oxides are known by their forming salt
in common. it is true. ይህ ስቴትመንት ትሩ ነው ማለት ነው። ካሉን 5 ታይፕስ ኦፍ ኦክሳይዶች አሲዲክ ኦክሳይድ፣ ቤዚክ ኦክሳይድ፣ አምፎተሪክ ኦክሳይድ እነዚህኞቹ ኮመን የሚያደርጋቸው ሳልትን ፎርም በማድረግ ነው ማለት ነው። ሳልትን በመፍጠር ይታወቃሉ። አራተኛው all non-metallic oxides are necessarily acidic oxide. all non-metallic oxides are necessarily acidic oxide. ሁሉም አይደሉም። ኒውትራል ኦክሳይዶች አሉ። ላፊንግ ጋዝ N2O፣ CO፣ H2O እነዚህ ብለምጠራቸው ምንድናቸው? ኒውትራል ናቸው እና ሁሉም ነን ሜታሊክ ምንድናቸው ማለት ነው? አሲዲክ ኦክሳይድ አይደሉም ማለት ነው። ስለዚህ ምርጫ ላይ ኤ ኮሬክት የሆነው ምረጡ ነው የሚለው ኤ ኦንሊ 1፣ ቢ 2 and 3፣ ሲ 1 2 and 4፣ ዲ 3 ኦንሊ ነው። ሶ ዘ አንሰር ኢዝ ዲ ነው ማለት ነው። question number 5 question number 5 among the following salt one is used in treatments of what? wastewater wastewaterን ትሪት ለማድረግ የምንጠቀምበት ሳልት የትኛው ነው? አይረን ክሎራይድ ነው by the way። this copper sulfate፣ B copper 2 sulfate፣ C iron 3 chloride፣ D iron sulfate እና መልሳችን እዚህ ላይ ኮፐር ሰልፌት ይሄ ቦርዴክስን ወይንም አንቲፈንጋይን ለመስራት እንጠቀምበታለን። ብሉ ቪትሮል ይባላል። ይሄ ደግሞ ጂፕሰን ነው። ሌላ ስራ ነው የምንጠቀምበት። እዚህ ላይ አይረን 3 ለወተር ትሪትመንት እንጠቀምበታለን። ዌስት ወተር ለማጣራነት እንጠቀምበታለን። ኬሚካል አናላይሲስ ማለት ነው። ዲ ላይ አይረን ሰልፌት ይሄ ደግሞ ለአኒሚያ በሽታ መድኃኒት ነው ማለት ነው። ይሄኛው ማለት ነው። ሌላኛው ስድስተኛ የምንወስደው ምንድነው? ፖታሽየም ሃይድሮክሳይድ is a strong base which is commonly named as caustic potash። መልሱ caustic potash ነው። እና caustic ሶዳ ላይ ስላክድ ላይም and caustic potash ያንጠራለን እና መልሱ caustic potash ነው ማለት ነው። ሌላኛው assume the sodium hydroxide is added to unknown solution። sodium hydroxide ሆነ unknown solution ላይ አድ ሲደረግ and reddish brown precipitate was formed. The unknown solution would have A iron 2 ion, B iron 3 ion, C copper 2 ion, D gold 3 ion. So the answer is iron 3 ion. ምንድነው? አዮኖችን ቴስት ከምናደርግባቸው መንገዶች መካከል አንዱ ሶዲየም ሃይድሮክሳይድን አድ በማድረግ ነው እና ሶዲየም ሃይድሮክሳይድ አድ በሚደረግበት ጊዜ ሬዲሽ ብራውን ፕሬሲፒቴት ፎርም ማድረግ የሚችለው አይረን 3 ብቻ ነው ማለት ነው እና መልሱ ቢ ነው ማለት ነው። question number 8 which safety rule in laboratory is expected from us when concentrated chemical are splashed to our eye? ኬሚስትሪ ላብራቶሪ ውስጥ በምትሆኑበት ጊዜ የሆነ ኬሚካል አይናችሁ ቢነካችሁ ኮንሰንትሬትድ የሆነ ስፔሻሊ አሲድ ቢነካችሁ ምን ታደርጋላችሁ? አይናችሁ ቢነካችሁ ምን አይነት ትሪትመንት ትወስዳላችሁ ነው ጥያቄው። ኤ washing acid entered our eyes with running water immediately and wash with 10% of sodium carbonate solution. that's correct። እንደዛ ምናደርገው ምክንያቱም በተለይ አሲድ ካነካን ምናደርገው በወተር በመጀመሪያ ራይንስ እናደርጋለን። ከዛ ደግሞ በሶዲየም ካርቦኔት 10% ባይማስ ኦፍ ሶዲየም ካርቦኔት በተሰራበት ሶሉሽን አይናችንን ማድረግ አለብን ማለት ነው፣ ማጠብ አለብን ማለት ነው። ቢ ላይ ያውና የመጀመሪያው ይዛ የተቀመጠልን ያው ትሩ ነው ማለት ነው። መልሱ ኤ ነው። ቢ ላይ ስንመጡ ኢፍ እነዚህኞቹ ሁሉም ተመልክቷቸው መልስ የሚሆኑ አይደሉም ማለት ነው። ምንም አይነት ነገር አናደርግም ነው የሚለው። ዘይ ድሪንኪንግ ኮንሰንትሬትድ ቤዝ ኤንድ ዌሽንግ ዘ አፌክቲንግ ኤሪያ ባይ ኮንሰንትሬትድ ቤዝ ይሄ ሌላ ጥፋት ነው የሚለው ማለት ነው። በቤዝ አይናችን ማጥፋት አንችልም፣ ምክንያቱም ቤዝ ከፋት ጋር ሪያክት በሚያደርግበት ጊዜ ኦርጋኒክ ሳልት ነው ፎርም የሚያደርገው እና ኮሮሲቭ ናቸው ከምንም በላይ ማለት ነው። በጣም በይ ናቸው ማለት ነው፣ ይከብዳሉ። such problem is not expected in our laboratory because you know how to handle and to use chemical in general። ይሄኛው አይደለም ዋናው ነገር ቢነካችሁ ነው የተባለ ነው። ገብቷችኋል? ስለዚህ መልሱ ኤ ነው ማለት ነው። ይሄ ትክክለኛ ትሪትመንት ነው ኤ ላይ ያለው።
Question number 9, a salt that absorb water from the atmosphere and form solution is known as እንግዲህ ሳልቶች ከወተር ጋር ወይም ከአትሞስፌሪክ ወተር ጋር የራሳቸውን ኢንተራክሽን አላቸው። በዚህ ኢንተራክሽናቸው ምክንያት በሶስት እንከፍላቸዋለን። ሃይግሮስኮፒክ ሳልት ወተርን ከአትሞስፌር አብዞርብ ያደርግና ሶሊድ ሆኖ የሚቀር ማለት ነው። ዲሊኩሰንት ሳልት ወተርን ከአትሞስፌር አብዞርብ ያደርግና ሶሉሽን ወይም ሊኩዊድ የሚሆን ማለት ነው። ሌላኛው ኤፍሎረሰንት ሳልት ወተርን ወደ አትሞስፌር ሪሊዝ የሚያደርግ ማለት ነው። እና የመጀመሪያው እና ወደ ክሪስታል የሚቀየር ኤፍሎረሰንት በሚጠራው አሁን የነገርኳችሁ ነው። ሃይግሮስኮፒክ አይሆንም። ሃይግሮስኮፒክ ከአትሞስፌር ወስዳል ሶሊድ ሆኖ ይቀራል ማለት ነው። ሶሉሽን ፎርም የሚያደርገው ግን ምን ይባላል ማለት ነው? ዲሉክሰንት ሳልት ይባላል ማለት ነው። መልሱ ሲ ነው። question 10, which of the following statement is correct? A no 1 statement 1 ማለት ነው salts are inorganic compound ሁሉም ሳልቶች ኢንኦርጋኒክ አይደሉም by the way ኦርጋኒክም አለ ኦርጋኒክ ሳልት የሚባል all salts are inorganic compound contain positive ion derived from acid ከአሲድ ፖዚቲቭ አዮን አይወሰድም ፖዚቲቭ አዮኑ ከቤዝ ኔጌቲቭ አዮኑ ከአሲድ እና ኔጌቲቭ እና ፖዚቲቭን ባንድ ያዘ ሳልት ይባላል ግን ፖዚቲቭ ድራይቭ የሚደረገው ከቤዝ ነው ኔጌቲቭ ደግሞ ድራይቭ የሚደረገው ከአሲድ ነው ማለት ነውና ይሄ ስቴትመንት ቶታሊ ፎልስ ስቴትመንት ነው ማለት ነው ሁለተኛው all nitrate formate acetate and chlorate salts are soluble in water ትክክል ነው በወተር ዲሶልቭ ይሆናሉ ናይትሬት ማንኛውም ናይትሬት ሳልት without exception soluble in water without exception ማለት ነው soluble in water ነው ማለት ነው ፎርሜትም እንደዛው አሴቴትም በተመሳሳይ ክሎሬት እነዚህ soluble ሳልቶች ናቸው ማለት ነውና ትሩ ስቴትመንት ነው ሁለተኛው ሶስተኛው lead chloride is halide salt that soluble in cold water lead chloride insoluble in water ነው water ውስጥ ዲዞልቭ መሆን አይችልም እና ፎልስ ስቴትመንት ነው ሶስተኛው አራተኛው sodium carbonate and potassium carbonates are salt those cannot carry what thermal decomposition ያካሂዳሉ but they require higher energy ከፍተኛ ኤነርጂ ይጠይቁናል ማለት ነው a only one is true b 2 and 4 true ናቸው ይለናል c ላይ ደግሞ 1 and 3 true ነው ይላል d only 3 is true so the answer is d question 11 sodium hydroxide is strong base this implies that sodium hydroxide strong base ነው እዚህ ላይ አንድ ነገር ነግራችሁ የአንድን አሲድ ወይም ቤዝ ስትሬንግዝ መለኩት ብዙ የሆነ አዮን ስላገኛችሁ ሳይሆን ዲግሪ ኦፍ አዮናይዜሽናቸው መለየት አለብን ማለት ብዙ የሆነ ኮንሰንትሬትድ ነው ዳይሉትድ ነው ወይም ከፍተኛ የሆነ pH ስላለው ብቻ ወይም ዝቅተኛ የሆነ pH ስላለው ዊክ ነው ስትሮንግ ነው ማለት አንችልም እና አንድ ቤዝ ስትሮንግ ነው ማለት ስትሮንግ ኤሌክትሮላይትም ነው ፕላስ ደግሞ 100% አዮናይዝድ መሆን የሚችል ከሆነ ነው ኢኒሺያሊ የነበረው ወደ ፕሮዳክት ቶታሊ ኮንቨርት መሆን የሚችል ከሆነ ማለት ነው ስለዚህ a aqueous solution of sodium hydroxide contains equal number of hydrogen plus ion and OH minus ion ይሄኛው ኒውትራል ሶሉሽን ነው OH ion concentration ከሃይድሮክሳይድ ion concentration equal ከሆነ ኒውትራል ሶሉሽን ይባላል ማለት ነው B sodium hydroxide does not dissociate at all when it is dissolved in water this one is weak base ብዙ ሙሉ በሙሉ አዮናይዝድ የማይሆን ከሆነ ወይም ዲሶሺየትድ መሆን የማይችል ከሆነ ምንድነው ማለት ነው ዊክ ቤዝ ወይም ሚዲየም የሆነ ስትሬንግዝ ያለው ቤዝ ነው ሊሆን የሚችለው ማለት ነው ቢ ፎልስ ነው ማለት ነው ኤም ፎልስ ነው ሲ ዲሶሺየት አር ስትሮንግ ቤዝ ኦር ስትሮንግ አሲድ ዲሶሺየትድ ኮምፕሊትሊ ነው ስለዚህ ዲሶሺየት ኮምፕሊትሊ to sodium plus ion and hydroxide ion when it dissolved in water so the answer is C D sodium oxide cannot be neutralized by weak acid ለምንድነው የማይሆነው በደንብ ኒውትራላይዝ የሚሆነው መጠኑን ይጠይቀናል እንጂ በርካታ የሆነ ዊክ አሲድ አድ ካደረግንበት በቀላሉ ኒውትራላይዝድ ይሆናል ማለት ነው question number 12 decomposition of sodium nitrate and potassium nitrate sodium nitrate እና potassium nitrate decompose በሚሆኑበት ጊዜ by using heating ማለት ነው what will be the product ነው የሚላል ፕሮዳክቱ ምን ሊሆን ይችላል ነው ጥያቄው እዚህ ላይ ፖታሺየም ናይትሬትን ለምሳሌ ማክሲመም ሂት በመናደርግበት ጊዜ የምናገኘው during heating KNO2 plus what
ኦክሲጅን እናገኛለን። ሶዲየም በተመሳሳይ KNaNO2 ፕላስ ኦክሲጅን እናገኛለን። ሶ ዘ አንሰር ኢዝ ኤ። ኤ ላይ ሶዲየም ናይትሬት ኦክሲጅን፣ ፖታሽየም ናይትሬት ኦክሲጅን አይሆንም። ሶዲየም ኦክሳይድ ኦክሲጅን አይሆንም። ፕሮዳክታችን ናይትራይት እና ኦክሲጅን ነው መሆን ያለበት። ሶ ሶዲየም ናይትራይት ኦክሲጅን ኤንድ ፖታሽየም ናይትራይት ኦክሲጅን። ሶ ዘ አንሰር ኢዝ ሲ ማለት ነው። ኩዌስችን ነምበር 13 which of the following is hygroscopic salt? hygroscopic salt ማለት ወተርን ከአትሞስፌር አብዞርብ ያደርጋል ግን ሶሊድ ሆኖ የሚቀር ማለት ነው። እሱም ደግሞ አንሃይድረስ ኮፐር ሰልፌት ነው። ኮፐር2 ሰልፌት ነው እና መልሱ ቢ ነው። አንሃይድረስ ኮፐር2 ሰልፌት ይሆናል ማለት ነው። question number 14 which of the following statement is correct? A ቤዝ ማለት ስቴትመንቶችን እናባቸው። A basic salts are those salts containing ionizable hydronium ion. this one is acidic salt ማለት ነው። ሃይድሮኒየም አዮንን ከያዘ አሲዲክ ሳልት ነው። ሃይድሮኒየም አዮን ማለት ሃይድሮጅን ፕላስ አዮን ወይም ደግሞ H3O ፕላስ ማለት ነው። ስለዚህ ይሄ አሲዲክ ሳልት ነው። የመጀመሪያው ስቴትመንት a normal salt is formed when ionizable hydronium ion of acid are completely replaced by non-metallic ion and phosphate ion. ይሄም የማይሆን ነገር ነው በፍጹም ማለት ነው። B an acidic salt is formed when ionizable hydronium ion of acidic salt ብሎ ማለት ነው። ionizable የሆነ hydronium ion completely replaced by what? meta ion and ammonium ion. ይሄንን መተው ትችላላችሁ። basic salts are those salts containing ionizable hydroxide ion. so only for is true ማለት ነው። አራተኛው ብቻ እንደማለት true ነው። so the answer is A ማለት ነው። A ብለን መጥራት። okay, question number 15 the chemical formula of chili saltpeter sodium nitrate ነው። ቺሊ ሳልትፒተር ብለን የምንጠራው ሶዲየም ናይትሬት ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። ሶዲየም ናይትሬት ለዚህ ቻይ ማየት ያለብን in each of the following oxide which one is cannot form salt ነው የሚለን። ሳልትን ፎርም ማድረግ የማይችል አንዱ ኒውትራል ነው ማለት ነው። ኒውትራል ኦክሳይድ ነው። A laughing gas or dinitrogen oxide it is cannot form salt. B sodium oxide can form salt basic oxide ስለሆነ። aluminum oxide it is amphoteric oxide can form salt. so sulfur trioxide it is acidic oxide can form salt እና መልሱ A ነው ማለት ነው። ሳልት መፍጠር የማይችል ኒውትራል ጋዝ ነው ማለት ነው። ኒውትራል ኦክሳይድ ነው ማለት ነው። question 17 from the given inorganic compound identify which one is binary compound. binary compound ማለት የኮምፓውንድ build from only two types of atom ከሁለት አይነት አተም ብቻ የተፈጠረ ማለት ነው። A phosphorus ቴትራፎስፈረስ ሄክሳ ኦክሳይድ ነው ብለን ይሄ ፎስፈረስ እና ኦክሲጅን ነው ባይናሪ ነው። ይሄም ሶዲየም እና ኦክሲጅን ነው ባይናሪ። ካልሲየም ሰልፈር ኦክሲጅን ተርናሪ። ዲ ኦል ኤክሴፕት ሲ ይለናል። ጥያቄው ባይናሪ ሆኖን ለዩ ነው ብለን እና መልሱ ዲ ነው ማለት ነው። ከዚህ በስተቀር ሁሉም ባይናሪ ናቸው ማለት ነው። ስለዚህ ኦክሳይድ ባይናሪ ኮምፓውንድ ናቸው ማለት ነው። question 18 identify amphoteric oxide ነው። amphoteric oxide ማለት ይሄኛው አሲዲክ ኦክሳይድ ነው። ቲን ኦክሳይድ አምፎተሪክ ኦክሳይድ ነው። ቤዚክ ኦክሳይድ so the answer is B ነው ማለት ነው። መልሱ አምፎተሪክ ኦክሳይድ B ነው ማለት ነው። question 19 neutral oxide are different from the other four oxide because neutral oxide cannot form salt. react with acid and base react neither with acid nor with base. so the answer is B ማለት ነው። ምንም አይነት ሪአክሽን ማካሄድ አይችሉም። ከአሲድ ጋርም ሆነ ከቤዝ ጋር ሪአክሽን መስራት አይችሉም። ማንኞቹ ኒውትራሎቹ ማለት ነው። change the color of different indicator እሱ አይደለም አር ሜታሊክ ኦክሳይድ። question 20 one of the following is not correct about hydrogen peroxide. hydrogen peroxide ወይም peroxide ብለን የምንጠራቸው highly oxidizing agent ናቸው። A used as bleaching agent ማውዝ ዋሽንግ ማለት ነው። አንቲሴፕቲክስ ፎር ማውዝ ዋሽንግ ይሄ ትክክል ነው። ሲ
ኤ ላይ ለብሊቺንግ ኤጀንት እንጠቀማለን። ቢ ላይ ዘ ስትሮንግስት ሬዲዩሲንግ ኤጀንት በፍጹም እና መልሱ ቢ ነው ማለት ነው። ዲ ስትሮንግ ኦክሲዳይዚንግ ኤጀንት ናቸው፣ ትክክል ነው ማለት ነው። እና ጀነራሊ ፐሮክሳይዶች ምንድን ናቸው? አንደኛ ብሊቺንግ ኤጀንት ናቸው። ሁለተኛ እንደና ሃይድሮጂን ፐሮክሳይድ አይነቶች ከሆኑ ደግሞ አንቲሴፕቲክስ ናቸው ማለት ነው። ለአንቲባዮቲክ ወይም ለክሊኒንግ እንጠቀምባቸዋለን፣ ለማጽዳት እንጠቀምባቸዋለን። ሌላም ስትሮንግ ሬዲዩሲንግ ኤጀንት ግን በፍጹም አይደሉም ማለት ነው። ግን ስትሮንግ ኦክሲዳይዚንግ ኤጀንቶች ናቸው እና መልሱ ቢ ነው ለዚህ ጥያቄ። question 21 which acidic oxide should react with water to form carbonic acid such as carbon dioxide? ይሄ አሲድ አንሃይድራይድ ኦፍ ካርቦኒክ አሲድ ማለት የካርቦኒክ አሲድ አንሃይድራይዱ ካርቦን ዳይኦክሳይድ ነው። ወተር አድ ስናደርግበት ካርቦኒክ አሲድን ማየት ትችላላችሁ። እኔ ቪዲዮ ላይ መመልከት ትችላላችሁ። የሆነ በአካል የሰራሁት ኤክስፐሪመንት አለ። ከሰውነታችን የሚወጣውን ካርቦን ዳይኦክሳይድ በወተር ዲዞልቭ ስናደርገው አሲዲክ ሶሉሽን ኢዚሊ ፎርም ማድረግ ይችላል ማለት ነው። question 22 which acidic oxide is found in soft drink? that is carbon dioxide. አሲዲክ ኦክሳይዱ ሶፍት ድሪንክ ኮካ፣ ፔፕሲ እያልን ምናምን ጠራቸው ቶታሊ ሶፍት ድሪንክ ብለን የምንጠራቸው ወይም ለስላሳ መጠጦች ውስጥ ያለው ለፕሪዘርቫቲቭ ኮንስቲቲየንት የምንጠቀምበት ካርቦን ዳይኦክሳይድ ነው ማለት ነው። question 23 which one is wrongly named? ካልሲየም ሃይድሮክሳይድ ላይም ዋተር correct ነው። potassium hydroxide caustic potash correct. this one is gypsum yes. sodium hydroxide milk of magnesia not. መልሱ ምንድነው? ይሄኛው caustic soda ነው። milk of magnesia magnesium hydroxide ነው እና መልሱ wrongly ለሚለው ነገር ዲ ነው ብለና ማለት ነው። sodium hydroxide ሚልክ ሳይሆን caustic soda ነው ስሙ ማለት ነው። question 24 among the following which one is normal salt? እንግዲህ በግሬቴን ትምህርት ኖርማል ሳልት ተብሎ የሚጠራው ሃይድሮጅንን አለም ደግሞ ኦኤችን ኮንቴን ያላደረገ ነው። በግሬድ 12 ግን ሌላ ስራ አለው ማለት ነው። እና ይሄ አሲዲክ ሳልት ተብሎ የሚጠራው ማለት ሃይድሮጅንን ስለሚሰጥ ማለት ነው። ይሄ ደግሞ ቤዚክ ይባላል። ኦኤችን ሪዲስ ስለሚያደርግ ይሄ ኖርማል ሳልት ይባላል ማለት ነው። ዲነን so the answer is C. question 25 which one of the following statement about fertilizer is true? fertilizer means artificial nutrient for plant in order to what? improve crop production. crop production ከፍ ለማድረግ የምንጠቀምባቸው አርቲፊሻል ምግቦች ምንድናቸው? የፕላንት ምግቦች ማለት ነው። ፈርቲላይዘር ተብሎ ይጠራሉ ማለት ነው። A made by combining calcium with oxygen, this is calcium oxide በፍጹም adding to the soil to make it more alkaline, this is calcium oxide ነው እዚህ ላይ የምንጠቀመው። ይሄ ካልሲየም ኦክሳይድ ነው አድ የምናደርገው። ሲ ፕራይመሪ ፈርቲላይዘር ኮንቴን ናይትሮጅን ሰልፈር ኤንድ አይረን አይደለም። ዲ አሞኒየም ናይትሬት ካን ቢ ዩዝድ አስ ፈርቲላይዘር። አሞኒየም ናይትሬት ካን ቢ ዩዝድ አስ ፈርቲላይዘር ይስ ናይትሮጅን ፈርቲላይዘርን ፎርም ያደርጋል ማለት ነው። መልሱ ዲ ነው ማለት ነው። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ። ቀጣይ ላይ ሌላ ጥያቄዎችን ይዤላችሁ እቀርባለሁ። መልካም የጥናት ጊዜ ይሆንላችኋል። ጠንክሩ።